በመቀለ በመካሄድ ላይ ያለው የአማራና ትግራይ ህዝቦች የምክክር መድረክ ከአራት ወራት በፊት ከሁለቱም ክልሎች የተወከሉ የአገር ሽማግሌዎችና መንፈሳዊ መሪዎች የጀመሩት ነው። የአገር ሽማግሌዎቹ በራስ ተነሳሽነት የጀመሩት የምክክር መድረክ ባለፈው ዓመት ተከስቶ የነበረውን ግጭት ተከትሎ በሁለቱ ህዝቦች መካከል የቆየውን ታሪካዊ ባህላዊና የህዝብ ለህዝብ ትስስር የሚሸረሽሩ ተግባራትንና አመለካከቶችን ለመመከትና አንድነትን ለማጠናከር ዓላማ ያደረገ መሆኑን የሽማግሌዎቹ ወኪሎች ተናግረዋል። ሁኔታውን በጥብቅ ስንወያይ ያው ህዝቡ ፍላጎቱ አልደረሰውም፣ እየፈለገ ግን የፍላጎቱን እየተከተለ ነው እየሄደ ያለ እንጂ ህዝባችን ልማት ነው የሚፈልግ፣ መልካም ነገር የሚፈልግ ያው ተመሪዎቹ ልማት ነው የሚጠይቁ። በሚዲያም እንደተላለፈው የሳንጃ ወረዳ ታች አርማጮ በሰሜን ጎንደር እንደዚሁ ታላቅ ጉባኤ አድርገናል። ከአምስት ሺህ በላይ ህዝብ ተሰብስቦ የነበረበት አካባቢ ቦታ ሰርተናል። ስለዚህ ይህንን ሁኔታ ደግሞ የብዙ ሰው ጉዳይ ነው። ለምን በሀገር ውስጥ ይኑር በውጭ ዓለም ይኑር ሰላም የጋራው ነው። ሰላም እንስሳም እጽዋትም ሌላም የተፈጥሮ ሰው ሰላም ሲሆን በሰላም የመኖር እድሉ የሰፋ ነው። ይህ እስከሆነ ድረስ ህዝቡ ሽማግሌው ጉባኤ የሰላም ኮንፈረንስ ይካሄዳል ተብሎ ሲነገር በሚዲያ በየዳር መንገዱ እየቆየ እንግዲህ ከጎናችንን ከጎናችሁነን አይዟችሁ ቀጥሉበት፣ ይህ ጉዳይ የጋራችን ነው እንጂ የሽማግሌው ብቻ አይደለም፣ እናንተ የኛ ሀሳብ ይዛችሁ ቀጥሉበት የሚል እንግዲህ የህዝቡን ድምፅ ይዘን የህዝቡ ሀሳብ ይዘን እንግዲህ እዚህ ደርሰናል። ኮንፈረንሱን ለመሳተፍ ደከመ የሰለቸኝ ሳይል እርሻው ከውቱ ኑሮ ሳያጠቀው ቀጥታ በዚህ አዳራሽ ላይ እንዳያችሁት ተገኝቶ በርካታ የሆነ ውይይት ተደርጓል። አሁንም ይሄ ጉዳይ እስከ ቀጣይ ድረስ በሀገራችን ላይ በምክክርና በሰላም ነው መፈታት ያለበት እንጂ እንኳን ሀገር ውስጥ ያሉት ከውጭ ያሉትም ቢሆኑ መጥተው በሰላም ሀገራቸውን ችግሩ እንዲፈታ እንዲቀረፍ ማድረግ እንጂ በሌላ ቦታ ላይ ሆኖ ወደ ሌላ መበጥበጥ ወደ ሌላ ነገር ማስተላለፉ አስፈላጊ እንዳልሆነ ተተኪ ትውልድን ጠባሳ ነገር ትቶ መዳ አስፈላጊ አይደለም የምንለው ዛሬ የሀገር ሽማግሌዎች ስኬታማ ሆነን ተደስተናል። በጣም የሚያስደስት ስራ ነው የተሰራ ብለን እናምናለን። 1300 ያህል አባላት ያሉት የሽማግሌዎቹ ኮሚቴ ከዚህ ቀደም በጎንደርና ሳንጃ ከህዝብ ጋር ሲያደርጉት የነበረው ምክክር ተከትሎ አሁን ደግሞ በመቀሌ ማከናወን ጀምረዋል። የሽማግሌዎቹ ኮሚቴ ከሁለቱም ክልሎች 200 ያህል የክልልና ፌዴራል መንግስታት አመራሮችን እንዲሁም ምሁራንና የተለያዩ ማህበረሰብ ወኪሎችን በመጋበዝ በትግራይና አማራ ህዝቦች ታሪካዊ ግንኙነትና አንድነትን ማጠናከር በሚሉ ጉዳዮች ዙሪያ ምክክር እያደረገ ነው። በጉባኤው ላይ ተሳታፊ ከሆኑት መካከል የትግራይና አማራ ክልል ርዕሰ መስተዳድሮች የሁለቱን ክልል ህዝቦች አንድነትና ታሪካዊ ግንኙነት አውስተዋል። የትግራይ ብሔራዊ ክልላዊ መንግስት ርዕሰ መስተዳድር አቶ አባይ ወልዱ ሁለቱም ህዝቦች ተመሳሳይ ጭቆናዎችን ያሳለፉ መሆናቸውን አንስተዋል። የአማራ ህዝብና የትግራይ ህዝብ ሁለቱም ኢትዮጵያውያን የአንድ ሀገር ልጆች ናቸው። ሁለቱም ህዝቦች የአንድ ሀገር ህዝቦች ብቻ ሳይሆኑ በደም የተሳሰሩ ዝምድና ያላቸው የተዋለዱ ህዝቦች ናቸው። ይህ ብቻ ሳይሆን ሁለቱም ህዝቦች ባለፉት ስርዓት የተጨቆኑ፣ የአማራ ህዝብ በጣም ሰፊና ጥልቀት የነበረው የበደም ጭቆና ነበረው። በስሙ የሚነገድበት ምንም የተለየ ጥቅም ሳያገኝ ተጠቃሚ በማስመሰል በሌሎች ህዝቦች የሚጠረጠርበትና ጥላቻ የሚያተርፍበት ሁኔታ ፈጥረውበታል። የአማራ ህዝብ ደርግ ከተደመሰሰ በኋላ ተሸፍኖ የቆየ ጭቆና፣ ድህነት በግልጽ የወጣበት ሁኔታ ተፈጥሯል። ስለሆነም በጣም ከባድ ጭቆና የደረሰበት ህዝብ ነበረ። ሁለቱም ህወሓትና ብአዴን በአንድ ጉድጓድ ተቀበሩ፣ በጋራ ታገሉ። ሁለት ድርጅቶችና ሁለት ህዝቦች በጋራ አሸነፉ። ለዚህ በቃን። የጥቂቶች ቆራጦች አብነት አሁንም መቀጠል አለበት። ይህ የጋራ እሴታችን መጠበቅ አለብን። የአማራ ብሔራዊ ክልላዊ መንግስት ርዕሰ መስተዳድር አቶ ገዱ አንዳርጋቸው በበኩላቸው የውስጥ ችግሮች ሲኖሩ ሌሎች አሉታዊ ሚና ያላቸው ኃይሎች መጠቀሚያ በማድረግ በህዝቦች መካከል ጥላቻና ልዩነት እንዲፈጠር ምክንያት ይሆናል ብለዋል። የአማራና የትግራይ ህዝቦች ከትናንት ከጥንት እስከ ዛሬ ደጉንም አብረው ክፉንም አብረው ያሳለፉ ህዝቦች ናቸው።
ببزو منجد يتجمد تسسر يلاتشو بغارا آكولي تاريك يسرو بالا تاريك هزووش موانا اتشون لما نمدلسن بهزووش مكاكل تككل انيا مرنجا ان دينور عندو هزو سلليلو بقوام ملقاكات ان دينورو مادرق يسفلقا مكنياتون يتلاتشا زرن بمزرات يفكر عزمران بسر سبايت جالمن باهون وقت بيتو بياوست يزووش عندنات بزلقيتاو لما تراكر بچه نيو منغد يزووش تسسرنا عندنات ما تناكر باقراتشن پولتكاوست يتلاتشا پولتكال باقراتشن پولتكاوست عندن كف عندن زك يميادرق ونيتاو جال باقراتشن پولتكاوست የመቃቃር ዘሮች የሚዘሩበት ሁኔታ አለ ይሄንን የጥላቻ ዘር ከሰረ መሰረቱ ለመንቀል እንዲህ አይነቱ የህዝብ ለህዝብ ግንኙነት እጅግ ወሳኝ ነው የመከክር ጉባኤው ለሶስት ቀናት የሚካሄድ ሲሆን በሁለቱ ህዝቦች ግንኙነቶች እንዲሁም የፌደራላዊ ስርዓቱን አስፈላጊነት የተመለከቱ ጽሑፎች ቀርበው ውይይት ይደረግባቸዋል። በመጀመሪያው ቀን ሁሉም የትግራይና ማራ ህዝቦች አብሮ የመኖር ወርቃማ ሴቶችና ታሪካዊ ዳራ የሚል ጥናት በመሁራን ቀርቦ ተሳታፊዎቹ ሰፊ ውይይት አድርገውበታል። ለኤኤንኤን ቴሌቪዥን አንሙት አብርሃም መቀሌ።